ወደ ሙሉ አንድ ሀገርነት እንድንቀየር ፖርት እያከራዩ መኖር ወይም ደግሞ ከዚህ ቡና እየላኩ መኖር ብቻ ሳይሆን በቀጠናው ያለውን የተበጣጠሰ ሀብት የተበጣጠሰ የሰው ሀብት በመደመር በርካታ ፖርት ያለው በርካታ የተፈጥሮ ሀብት ያለው ከፍተኛ የህዝብ ዛት ያለው ትልቅ ገበያ የሆነ ቀጠና መፍጠር ነው። በአፍሪካ ቀንድ ያሉ ሀገራት አንድ ጠንካራ የተባበረ ሀገር መሆን ከቻሉ እንደ ዱባይ ወይም እንደ አሜሪካ ወይም እንደ ዩሮፕ መሆን ከቻሉ ትናንሽ ነገር እያከራየን ከመኖር ወጥተን ወደ ትልቅ የተሟላ ጥቅም ያስገባናል፣ በዓለም ላይም የመደራደር አቅማችን ያሳድጋል የሚል ውይይት ነው የተወያየ ነው። ምን ማለት ነው? ሶማሊያ በጣም ከፍተኛ ጠቀሜታ ያለው ጂኦግራፊካል ቦታ ያዘች ሀገር ናት። ነገር ግን ያ ሁሉ ሶማሌን ከቦ ያለው ውሃ በቀን አንድ መርከብ የማይታይበት ሆኖ ይታያል። ያ ውሃ በቀን አንድ መርከብ የማይታይበት ውሃው ደግሞ የማይጠጣ ለእርሻ የሚሆን ቦታ ደግሞ ውሃ የያዘበት ሀገር፣ እኛ ደግሞ ፖርት የለንም እያልን የምንቸገርበት ሀገር መሆኑ ከረጅም ጊዜ አንጻር ጎጂ ሆኗል፣ እየጎዳ ነው ያለው። ያ በተፈጥሮ ያገኘነውን ውሃ እንደ ፖርት ብንጠቀምበት ለብዙ ቀጠናዎች የቀረበ ስለሆነ ብዙ ሀብት እናወጣበታለን። እኛም በመካከላችን በምናደርገው ግብይት በራሱ ከፍተኛ የሆነ የሀብት ልውውጥ ማድረግ ይቻላል። ሶማሌን፣ ኬንያን፣ ጅቡቲን፣ ኤርትራን ጨምሮ የአሜሪካን ህዝብ ግማሽ በላይ የሆነ ፖፑሌሽን ነው። በጣም ትልቅ ፖፑሌሽን ነው። ጠቅላላ ምስራቅ አፍሪካ የሚቀናጅ ኢንትግሬት የሚያደርግ ከሆነ የአሜሪካ ማርኬት ማምጣት ይቻላል። እዚህ ትልቅ አገር እንሆናለን። በትልቅ አገርነት ልክ እንደራደራለን፣ በዛው ልክ እናሸንፋለን፣ በዛው ልክ እንጠቀማለን ማለት ነው። አሁን ሁለት ችግር ነው ያለው። በተማረና በማያነብ ሰው እና ባልተማረ ሰው መካከል ልዩነት የለም። ይሄኛው ተምሯል፣ ነገር ግን አያነብም፣ አይጠቀምበትም። ሌላኛው ደግሞ አልተማረም። መማር ጥቅሙ ማንበብ ነው። ሁለቱም የማያነቡ ከሆነ ልዩነት የለውም። እኛ ወደብ የለንም፣ ላንድ ሎክድ ነን እንላለን። በዚያ ሳይድ ደግሞ ወደብ ያላቸው ግን በቀን አንድ መርከብ የማያስተናግዱ ሀገሮች አሉ። ሁለታችንም ድሃዎች፣ ሁለታችን ለማኞች ነን። ያ ወደብ ያ ውሃ ለወደብ የምንጠቀምበት ከሆነ በቀላሉ ሀብት ንግድ የምናሳልጥበት የምንቀያየርበት ይሆንና ኢኮኖሚ ያሳድጋል። እኛም የወደብ ጉዳይ አናነሳም። በአካባቢ ባለው ማርኬት ብቻ ሶማሌ ወደ 12 ሚሊዮን ህዝብ ይጠጋል። እዚህ 100 ሚሊዮን የሚጠጋ ህዝብ አለ። ሌሎቹን ስንጨምር በጣም ከፍተኛ ቁጥር የሆነ የህዝብ ዛት ይኖራል። ይሄ ትልቅ ማርኬት ነው፣ ትልቅ ገበያ ነው። ወደዚህ እንደግ እያለ ነው። እዚህ ውስጥ እንግዲህ ያለው መልእክት ሀገራት ምስራቅ አፍሪካ ወደ አንድነት እንሄድ በሚሉበት ሰዓት፣ አፍሪካ ወደ አንድነት እንሂድ በሚሉበት ሰዓት፣ እዚህ ደግሞ ኢትዮጵያ ውስጥ አንደኛው ብሔር ሌላኛው ወንድሙን እየገፋ፣ አንደኛው ብሔር ሌላኛው ወንድሙን እያቆሰለ እየገደለ ወደኋላ የምንመለስበት በጣም የተቃረኑ ሀሳቦች አሉ። ከአሁን በኋላ ለኢትዮጵያ፣ ለምስራቅ አፍሪካ፣ ለአፍሪካ የሚበጀው መደመር ነው፣ መስፋት ነው፣ ማደግ ነው። እያነሱ እየወረዱ መሄድ ለማንም አይበጅም። በዚህ የተነሳ አዲሱን እሳቤ የሚወስድ ለአዲሱ እሳቤ የሚሰራ ያም ደግሞ ጉዳት የማያመጣ በእውቀት በጥናት በምርምር ላይ የተመሰረተ እንዲሆን ጊዜ ወስዶ መስራት ስለሚያስፈልግ የኢትዮጵያ ሕዝብ ራሱን ማዘጋጀት ያለበት ይህ ትልቅ ሕዝብ ይህ ትልቅ ገበያ የጎደለውን ነገር እየሞላ ከሄደ በዓለም ላይ ግዙፍ ኢኮኖሚ ታላቅ ሀገር መገንባት የሚያስችል ብቃት አለ። እኛ እንጀምረዋለን፣ ልጆቻችን ይጨርሱታል። የምንጀምረው የማይፈርሰውን ነው። የምንጀምረው የሚበቅለውን ነው። የምንጀምረው የሚያድገውን ነው። የምንጀምረው ጦርነት አይደለም። ቁስል እያወሳን የምንኖርበት፣ መከራ እያወሳ የምንኖርበት፣ መገዳደል እያወሳ የምንኖርበት ሳይሆን የጀመርነው የልማት መንገድ የጀመርነው የሰላም መንገድ በሚያስገኘው ውጤት ዕለት ዕለት በሚያስገኘው ጠቀሜታ ልጆቻችን ይበልጥ እያሰፉ እያጎሉት የሚሄዱት ስለሚሆን ይህንን ሀሳብ አጠናክሮ መሄድ ለእኛ ለኢትዮጵያውያን ከምንም በላይ አስፈላጊ መሆኑን
መተባበር ማሰብ መዘጋጀት እንዳለብን ላሳስብ ፈልጋለሁ። በዚሁ አጋጣሚ ትናንትና በደቡብ ብሔር ብሔረሰቦችና ህዝቦች አካባቢ ያጋጠመውን ችግር አስመልክቶ የሰላም ጥሪ አቅርቤ ነበር። አሁን የምስጋና ሐሳብ ለሲዳማ ህዝብ፣ ለጉራጌ ህዝብ፣ ለወላይታ ሶዶ ህዝብ፣ በአጠቃላይ ለደቡብ ብሔሮችና ብሔረሰቦች ህዝቦች ምስጋና ላቀርብ ፈልጋለሁ። ትናንት የቀረበላቸውን የሰላም ጥሪ ተቀብለው ዛሬ በመላው ደቡብ በሰላም ውለዋል። ይሄ ሰላም እንደሚቀጥል ሙሉ እምነት አለኝ። ከሚቀጥሉት 2 ቀናት ውስጥ በዛ አካባቢ ሰፊ ውይይት እናደርጋለን። ያ ውይይት እስኪጀመር ከ2 ቀን በኋላ በምናደርገው ውይይት እስከሚደረግ ድረስ ምንም አይነት ግጭት፣ ምንም አይነት ጠባሳ፣ ምንም አይነት ጠብ በመካከላቸው እንደማይኖር ሙሉ ተስፋ አለኝ። ትላንት ስላደመጡኝ እናም ለሰላም ተባባሪ ስለሆኑ ከፍተኛ ምስጋና እያቀረብኩ መተን እስከምንወያይ ይህ የሰላም ሐሳብ የዘለቀ የረዘመ ያደገ እንዲሆን ህዝቡ አሁንም ትብብሩን አጠናክሮ እንዲቀጥል በታላቅ ትህትና ለመጠየቅ እፈልጋለሁ። ለኛ ለኢትዮጵያውያን የሚያዋጣን መደመር ብቻ ነው። ለኛ ለኢትዮጵያውያን የሚያዋጣንና ዘላቂ ጥቅም የሚያስገኝልን መተጋገዝ ብቻ ነው፣ መፈቃቀር ብቻ ነው፣ በይቅርታ ልብ አብሮ መኖር ብቻ ነው። ለፖለቲካ ነጋዴዎች በሚያመች መልኩ እርስ በርስ የምናደርገው ግጭት እኛን የሚያዳማ የፖለቲካ ነጋዴዎች እንዲያተርፉ የሚያስችል እንጂ ለኢትዮጵያውያን የሚጠቅም ስላልሆነ ህዝባችን በታላቅ ትኩረት ይህን ነገር መከታተልና ማንኛውም ነገር በውይይት በምክክር ብቻ የምንፈታበትን አግባብ እንዲከተል ያም አዋጭና ዘላቂ እንደሆነ በዚሁ አጋጣሚ ለማሳሰብና ለማመስገን እፈልጋለሁ። የደቡብ ብሔር ብሔረሰቦችና ህዝቦች ክልል ዛሬም እንደ ትናንትናው ከመንግስታችሁ ጎን በመሆን በውይይት ላሳያችሁት የሰላም ምላሽ ከፍተኛ ደስታ የተሰማኝና አክብሮቴን መግለጽ የምፈልግ መሆኑን ላረጋግጥ እፈልጋለሁ። እንግዲህ ቀደም ሲል እንዳያችሁት ትናንት ከአቡዳቢው የአልጋ ወራሽ መሐመድ ቢን ዛይድ ጋር በጣም ጠቃሚ የሚባል ጊዜ አሳልፈናል። የእሳቸው ቀሪው ቲም ዛሬ በርካታ የልማት ቦታዎች አይቷል። ትላልቅ ሆቴሎች፣ ሞሎች እና ትልቅ ሆስፒታል በአፍሪካ ትልቅ የሚባል ሆስፒታል ለመገንባት ወስነው ቦታ ሲያይውለው አሁን የዛን ፕሮግረስ የዛን እድገት በጋራ እያየን እንገኛለን። ህዝባችን ተባብሮ ከጎናችን ከቆመ አዳዲስ ኢንቨስትመንት አዳዲስ ካፒታል ወደ ሀገር ካስገባን አሁን እያጋጠመን ያለውን የስራ አጥነት ችግር አሁን እያጋጠመን ያለውን የውጭ ምንዛሪ ጥረት በከፍተኛ ደረጃ የሚቀርፍ ለከተማችን ውበት፣ ለሀገራችን ሀብት፣ ለወጣቶቻችን ስራ የሚያስገኝ በመሆኑ በከፍተኛ ትብብር መንፈስ ይህን ማጠናክረን እንድንቀጥል ከአደራ ጭምር ላሳስብ ፈልጋለሁ። አመሰግናለሁ። ከጫፍ ጫፍ ተነስት አገል በገራ አያሆ ያምናል ብሎ አያሆ ያምናል ብሎ አያሆ ናትነሳም አያሆ ናትነሳ ያምናል ብለው ያምናል ብለው አያሆ ያምናል ብለው ያምናል ብለው ያምናል ብለው አያሆ ያምናል ብለው ኦሮሞ ሲነካ ያምናል ብለው አያሆ ያምናል ብለው አማራው ሲነካ ያምናል ብለው አያሆ ያምናል ብለው በቃ በላቸውም ቢበላቸው አያሆ ያምናል ብለው አገር ኑሮን የቀሙ ናቸው አያሆ ያምናል ብለው
ተጎትቷል አንበሳው ተጎትቷል ነብሩ አያ ሆ ሆ ጋመናል ወለ ተደፍሮበት አልባንዲራና አገሩ አያ ሆ ሆ ጋመናል ወለ ተደፍሮበት አልባንዲራና አገሩ አያ ሆ ሆ ጋመናል ወለ የሚያምን ልክ የነተግሮስ አያ ሆ ሆ ጋመናል ወለ የነን ጉስቶና የበላይ ዘለቀ አያ ሆ ሆ ጋመናል ወለ የነ አብዲሳጋ የዘራይ ድረስን አያ ሆ ሆ ጋመናል ወለ የወንዶችን አገር የናይ በገረ ደጉን ጊዜ አምጣ አየን በእኛ ዘመን በልጇ ሬሳ ላይ እናት ተቀምጣ ምድር ወይ ታሞላት ታቦት ተሸክሞ ካህኑ አለቀሰ ጌታ ሆይ በቃበል የልጅ ያዋጁ ደም ሜዳ ላይ ፈሰሰ አትፈርስም አትፈርስም ሀገሬ እኛ ማን ሊያያት ተከማጥልኩ አብረው ተዋድቀው ነው ነጻነትና ሀገር ሰጠውን ያለው ተገፎ ጨለማው ከሀገሬ ሰማይ ላይ ጓቁተና ልጆቿ ነግቶ እስክንትያይ በሰሜን በደቡብ በምስራቅ በብራብ ያለህ ወገኔ ለማማ ኢትዮጵያ ተነዘብኩምላት ያንተም የኔም ሀገር የሁላችንም ያንተም የኔም ሀገር የሁላችንም